የበረሃዋ ንግስት የምስራቋ ውብ ከተማ ዛሬ በህብረ ዝማሬ ታጅባ በህዝበ ማዕበል አሸብርቃና ደምቃ ውላለች። ባጭር ጊዜ ውስጥ ታላቅ ተስፋ ሰጪ ሀገራዊ ለውጥና አንድነት ላመጣው አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎን መሆናቸውን በታላቅ ህዝባዊ የድጋፍ ሰልፍ የድሬዳዋ ነዋሪዎች አሳይተዋል። ዛሬ የድሬ ህዝብ ተደምሮ መግነጢሳዊ በሆነ ሀገራዊና ፍቅራዊ መንፈስ የጠቅላይ ሚኒስትሩን የድጋፍ ሰልፍ በሚያስደምምና በሚያምር መልኩ በሰላም ጀምረው በሰላም አጠናቀዋል። ምን አለ አብይ? ምን አለ? ሀገሬ ለጅብ ሀገሬ ለሰው አልሰጥም አለ። ምን አለ አብይ? ምን አለ? ኢትዮጵያዊነት ሱሴ ነው አለ። አባብያ አባብያ እንዲሁም ሌሎች ዝማሬዎች ባንድነት የድሬ ነዋሪዎች በማሰማት የታለ ቦምቡ እኛንም ሆነ ትግሉን አያቆምም ስንደመር አንድ እንሆናለን በድሬ 4420 አካሄድ ከመደመር ጋር ይጣረሳልና በዚሁ ይብቃ ዘር ለሰው ልጆች ሳይሆን ለበቆሎና ለስንዴ ነው ወዘተ መፈክሮችን አንገበው ከለጋሃር አደባባይ እስከ ስታዲየም በመጓዝ እጅግ በጣም ደስ በሚል ድባብ የድጋፍ ሰልፋቸውን አካሂደዋል። በሰልፉ ተሳታፊ የነበሩ የድሬ ነዋሪዎች መካከለም አንድ ሁለቱን አሳባቸውን እንዲያጋሩን ጠይቀናቸው እንዲህ ነበር አስተያየታቸውን የሰጡን። እሺ የጠቅላይ ሚኒስትር የአብይ አህመድ የድጋፍ ሰልፍ ላይ ነው የተገኘውና በጣም ደስ ያለ ይመስላል። ከቅድም ጀምሮም እየጨፈርክ ነው ስሜት እንዴት ትገልጽልናል? ስሜት እጅግ በጣም ልዩ ነው። ምክንያቱም ስንጠብቀው የነበረ ነው። ሁሉም ሰው ለውጥ ይፈልጋልና የለውጥ አካል መሆናችን እንደ ትውልድ በጣም ደስ የሚል ነገር ነው። ስለዚህ ይህን ቀን ስጠብቀው ነበር እና አዲስ አበባ የተካሄደበት ጊዜ እኛ እንደውም እዚህ በራሳችን ለመውጣት አስበን ነበረ። የክልሉ ይህን ፈቅዶ እንድንወጣ ስላደረገንም በዚህ አጋጣሚ አመሰግናለሁ። እሺ፣ ትላንትና በአዲስ አበባም ትልቅ ሰልፍ ተካሂዶ ነበረ። ሆኖም ግን ሰልፉ ላይ የተከሰተ ነገር ነበረ፣ ያው ብዙም ሰልፉን ባያደናቅፈውም አንተም እንዳየው መፈክር ላይ ታለ ቦምቡ አይገልም ትግሉን አያግድም የሚል ነገር ይዘሃል እና ይህን ነገር እንዴት ነው የምታወግዘው? ና በስ ልዩነቶች ይኖራሉ። ልዩነቶች ደግሞ ደም በመፋሰስ ይሄ አፍሪካዊ ሁልጊዜ አፍሪካ ላይ የምናየው ነገር ነው እና ይሄ ነገር መለወጥ አለበት። ኢትዮጵያ ደግሞ ለአፍሪካ ብዙ ነገር ያስተማረች ነች እና በጣም የሚያስጠላ ነገር ነው። መሆን የለበትም፣ መደገምም የለበትም። ልዩነቶች ካሉ በውይይት መፈታት ይቻላል እና ሁሉም ሰዎች ይህንም ቢያስቡ መልካም ነው እላለሁ። የሰው ህይወት በጣም ውድ ነው። ፍቅር ያሸንፋል፣ ይቅርታ ያሸንፋል፣ መደመር ያዋጣል ነው እንግዲህ ያንተ ማሰብ። በጣም በጣም ፍቅር ሁሉም ነገር ያሸንፋል። መደመር ደግሞ ማለት ትልቅ ነገር ነው። ያው የፍቅር ዋናው ግንድ ነው መደመር ማለት። ስለዚህ ካልተደመርን ፍቅር አይመጣም፣ ሰላም አይመጣም። ስለዚህ ይህን ጠንክረን ይዘን ነው መያዝ ያለብን። እሺ፣ እናመሰግናለን። አመሰግናለሁ። ያው እንደሚታወቀው ትላንትና በክልልና በአዲስ አበባ ከተሞች በአዲስ አበባ እንዲሁም ዛሬ ደግሞ በድሬዳዋ የጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ ታላቅ ሰልፍ እየተካሄደ ይገኛል። አንተም እዚህ ተገኝተሃልና ስሜትህን እስቲ እንዴት ነው የምገልጸው? ያው ሰልፉ በጣም ደስ የሚል ነው። ይሄ ሰልፍ በእኔ እድሜ አይቼው የማላውቀውና በጣም ደስ የሚል ነው። ገደብ የሌለው ነጻነት የታየበት ሰልፍ ነው። ስለዚህ ዶክተር አብይ ያመጣው ነገር እውነትም እቺ ሀገር ወደፊት ጥሩ ተስፋ እንዳላት የሚያሳይ ነው። ስለዚህ በጣም ደስተኛ ነኝ። በጣም ነው ደስታ ወደር የለውም፣ ቃላት ያጥረኛል። ምክንያቱም ትናንትናም በአዲስ አበባ አይተን ነበረ። እዛም ላይ የተፈጠረውን ነገር አንድም ሰው ስለተፈጠረው ነገር ሳያስብ በድሬዳዋ ላይ ከዛ በማያንስ ሁኔታ በደመቀ ሁኔታ ዛሬም ድሬዳዋ ላይ ሰልፉ እየተካሄደ ነው። በጣም ደስ የሚል ነው። በጣም ደስ የሚል ነው። ይህ አይነት ነገር ወደፊት ይቀጥላል። ነጻነት ጠፍቶ ነበር። ነጻነት
በሚገባ የነጻነት ትርጉም ህገ መንግስቱ ያስቀመጠውን የነጻነት ትርጉም አሁን በተግባር ያያየነው ነው። እስከዛሬ ድረስ በተግባር ሳይሆን በቲዮሪ ብቻ የምናቀውን ነጻነት ነው በተግባር ያያየን ያለውና በጣም ደስ ብሎኛል። ከዚህ በፊት የተለያዩ መከፋፈሎች ነበሩ የዘር ምናምን ነገር እና ዛሬ ደግሞ ያሁን ነገር በሶስት ወር ጊዜ ውስጥ የጠፋ ነው ይመስለው። ዛሬ እንደምታዩ በሰልፉ ላይ ያ ነገር በጣም ተንጸባርቋል። ሁሉም ባንድነት ነበር ሲንቀሳቀስ የነበረው እና እንዴት ነው ያንተስ? አዎ ዶክተር አብይ እንደተናገረው የከሰሩ አመለካከቶች አሉ። ለምሳሌ ዘረኝነት በራሱ የከሰረ የፖለቲካ አስተሳሰብ ነው። ስለዚህ አንድ ሆነን ተደምረን ነው ውጤታማ ልንሆን የምንችለው። ስለዚህ ተደምረን ስንል ደግሞ አማራ ብሔር ወይ አማራ ኦሮሞ ትግሬ ጉራጌ ብለን ዘር መዘን ወይ ዘር በመቆጣጠር ሳይሆን ኢትዮጵያዊነት በሚለው ነገር ብቻ በማመን የሚመጣው ነገር ነው እኛን ተደምረን ወይንም ደግሞ እቺን ታላቅ ሀገር ወደ ታላቅ ሁኔታ ሊያስመራት የሚችለው እንጂ መከፋፈሉ ጥቅም የለውም። ስለዚህ መከፋፈል ማለት በራሱ የከሰረ የፖለቲካ አመለካከት ነውና ይሄ መከፋፈልን ደግሞ ዶክተር አብይ ባጭር ጊዜ ውስጥ ወደ አንድነት ስላመጣ አንድነት ነው እንጂ ውበት ሊሆንን የሚችለው ልዩነት ውበት ላይሆንን አይችልም። ምን ጊዜም ሲሆን አንድ ስንሆን ውበት አለን። ልዩነታችን ግን አንድነትን ያመጣል። ልዩነት ውበት አይሆንም። ምን ጊዜም ውበት ሊሆንን የሚችለው አንድነት ነው። አንድነት እየመጣ ነው፣ ወደፊትም ይቀጥላል። እሺ በመጨረሻ አንድ ጥያቄ ላንሳልና ትላንትና በአዲስ አበባ ታላቅ ሰልፍ ተካሂዶ ነበር። ሆኖም ግን ሰልፉ ላይ ያው የከሰረ አላማ እንዳሉት ጠቅላይ ሚኒስትሩ ያልተገባ ድርጊት ተፈጽሟል እና ይሄን ነገር እንዴት ታወግዘዋል? አዎ እንግዲህ ከብዙ ሀገሮች ተመክሮ በመናይበት ጊዜ በተለያየ ጊዜ እንደዚህ አይነት ነገር ሲመጣ እንደዚህ አይነት ችግሮች ይኖራሉ። ስለዚህ ለመልካም ነገር መስዋዕትነት ግድ ነው። ለመልካምነት የተከፈለ መስዋዕትነት ነው ማለት። ስለዚህ እነኚህ ጥቂት ሰዎች የኢትዮጵያን ጥሩነት የማይፈልጉ የኢትዮጵያን ማደግ የማይፈልጉ ሰዎች ያደረጉ ስለሆነ በዛ ነገር በጣም ብናዘን፣ ግን ካላማቸው ዶክተር አብይም ከያዙት ነገር እኛም ህብረተሰቡም ህዝቡም ይሄን ነገር በመቃወም ወይንም ደግሞ በትኩረት ባለመስጠት የታሰበውን የአብይን አመለካከት የአብይን ሌጋሲ ለማስኬድ ሁላችንም ከአብይ ጎን መቆም አለብን። ዊ አር ሰፖርትድ አብይ ጀስት። ያ ነገር ዛሬም በሰልፉ ታይቷል። ትላንትና ያ ነገር ተከስቶ ዛሬ ድሬዳዋ ላይ በጣም ብዙ ህዝብ ነው የወጣው። ጭራሽ ቦምቡ አይገለንም የታለ ቦምቡ የሚል መፎክር ሁሉ አይቻለሁ እና እናመሰግናለን። ለማንኛውም የድሬዳዋ ነዋሪዎችም ሲበዛ ጨዋነት በተላበሰ መልኩ የራሳቸውን ደህንነት ከጸጥታ ኃይሎች ጋር በመቀናጀት የድጋፍ ሰልፉ በሰላም ተጀምሮ በሰላም እንዲጠናቀቅ ላበረከቱት ታላቅ አስተዋጽኦ ምስጋና ይገባቸዋልና ዋው ብለናል። ስንደመርም በዛለን፣ አንድም እንሆናለን። ሰላም።